ከባድ ንፋስ በሚከሰትበት ሰዓት ያ ማለት ከባድ ንፋስ ራሱን የቻለ በሽታ ተሸካሚ እንደሆነ ታውቃላችሁ። ተደረጉ ነው ያሉት በተለይ በየፍተሻው ወይ በመግቢያና በመውጫ አካባቢዎች ማለት ነው። ይሄ በጣም ከቦታ ቦታ እንዳይዛመት በጣም ከፍተኛ ጥቅም ይሰጣል። ስለዚህ ከዚህ አንጻር እናንተ ማድረግ ያለባችሁ ነገር ንክኪን 100% ደምድመው በእንደዚህ አይነት ኬዝ ነው ወይም ደግሞ በእንደዚህ አይነት መንስኤ ነው እኔ ጋር የገባው ይሄ ነገር ችግር ተፈጥሮ ነበረ። ይሄንን ካደረጉ በኋላ ነው ይሄ ዶሮች እንደዚህ ሆነው፣ እኔ ይሄንን ከተጠቀምኩ በኋላ ነው ዶሮች እንደዚህ የሆኑት የሚሉ በጣም ብዙ ሰዎች አሉ። ብቻ ጊዜ ፈቷል ሁሉንም። የከሰራችሁ ሰዎች፣ ከስራ የወጣችሁ ሰዎች ህይወት ይቀጥላል፣ ስራ ይቀጥላል። ምንም ወደኋላ የሚያስብላችሁ ነገር የለም። ኒውካስል የሚጨርስባችኋል፣ ይሄ በሽታ አይደለም ጉንቦሮ የሚጨርስባችኋል። በጣም ተራ የምንላቸው በሽታዎች እኮ በጣም ጉዳት ያደርሱብናል፣ እናውቀዋለን። ዶሮ አርቢ እስከሆናችሁ ድረስ ደግሞ ምናልባት ልምድ ኑሯችሁ ይችላል፣ 10-15 ዓመት ሰርታችሁ ሊሆን ይችላል። አሁን ግን በዚህ በሽታ ተጎድታችሁ ሊሆን ይችላል። ምንም ማለት አይደለም፣ ገንዘብ ነው ያጣችሁት። ገንዘብ ይመጣል ይሄዳል። ምናልባት ሀሳቤ በጣም ከባድ ሊሆን ይችላል፣ የማይቻል ነገር ሊሆን ይችላል። ነገር ግን በዚህ እርባታ የተጎዱ ሰዎችን ቢቻል ወጪያቸውን መደጎም ቢቻል ወይም ደግሞ ገንዘብ መደጎም ቢቻል ካልተቻለ ደግሞ የብድር ሁኔታ እንኳን በቀላሉ ውስብስብ ባለሆነ መልኩ ቢዘጋጅላለም። ዶሮች ሲሞቱ ሞቱ ብቻ አይደለም የሰውን ሞራል ይዞ ይሄዳሉ፣ የሰውን የስራ ፍላጎት ይገላሉ፣ ገንዘብን ይዞ ይሄዳሉ። ብዙዎች በጣም በሚያሳዝን ሁኔታ የእናት አባታቸውን ቤት አስይዘው እርባታ ይከፈቷሉ። ብድር ወስደው ወይም ደግሞ ወደፊት እለወጥበታለሁ ያሉትን ስራ ትተው ወደዚህ የዘርፍ የገቡ ሰዎች አሉ፣ ተጎድተዋል። ሰላም ሰላም፣ ክብራትና ክብራን ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም በድጋሚ በአዲስ መረጃ መጥቼላችኋለሁ። ዛሬ ደግሞ የምንነጋገረው አንድ ወሳኝ ነጥብ አለ። በተለይም ሰሞኑን ስለተከሰተው በሽታ የመከላከያ መንገድ እንዲሁም ደግሞ ከግብርና ሚኒስቴር ከፌዴራል የላካቸው አንዳንድ ሰዎችን አናግሬ ነበረ። አንዳንድ ነጥቦችን አንስተናል ወይም ደግሞ ነግረውኛል። በተለይም ደግሞ ስለ በሽታው አሁናዊ ያለበትን ሁኔታ ምን ምን በማድረግ ላይ እንዳሉ፣ አርቢውስ ምን መጠቀቅ አለበት የሚለው ነገር በተወሰነ መልኩ እኔ ከዚህ በፊት ቪዲዮ በሰራሁላችሁ በተጨማሪ አንዳንድ ነጥቦች ነግራችኋለሁኝ። በተጨማሪ ደግሞ አሁን ላይ በሽታው ምን ይመስላል፣ አሁን ላይ ያለበት ደረጃ ምን ይመስላል ወይም ደግሞ የበሽታው ስርጭት እንዴት ነው የሚለውን እነግራችኋለሁኝ። ሙሉ ቪዲዮውን መከታተላችሁን እንዳትረሱ፣ ላይክ ሼር ሰብስክራይብ እንዳይረሳ። በተጨማሪ ደግሞ በተለይም ደግሞ አርቢው ያልገባበት አካባቢ በሽታው ያልገባበት አካባቢ ከአርቢው ምን ይጠበቃል ወይም ደግሞ ከአርቢው የጥንቃቄ መረጃዎችን በደንብ እነግራችኋለሁ ማለት ነው፣ ምን ልትጠነቀቁ ይገባል። በተጨማሪ ደግሞ ምልክቶችን በተለይም ደግሞ በሽታው ሲገባ የሚያሳያቸው ምልክቶች የተለያዩ ዶሮ አርቢዎች የነገሩኝን ወይም ደግሞ በሽታ የተከሰተባቸው ሰዎች ምልክቱን የነገሩኝን እነግራችኋለሁ ማለት ነው። ሙሉ ቪዲዮ መከታተላችሁን እንዳትረሱ። እሺ በቅድሚያ የምንመለከታቸው ጥንቃቄዎችን እንመልከት። በተለይም ደግሞ በሽታው ምን ምልክቶችን ያሳያል ወይም ደግሞ ዶሮዎችን በፈጣን ሁኔታ ለመግደል ሲያስብ ምን ምልክት ያሳያል የሚለውን እንመለከታለን። ነገር ግን ይህንን አሁን ስንነግራችሁ ወይም ደግሞ ይህንን ምልክቶች ስንነግራችሁ በሽታውን አውቀነው አይደለም፣ ወይም ደግሞ የተፈጠረው በሽታ ስሙን ወይም ደግሞ ክትባቱን አግኝተን ወይም በሽታውን አውቀነው ምናምን አይደለም። ብዙ ዶሮ አርቢዎች የሚነግሩን ነገሮች ነው የምነግራችሁ። ከዛ ውስጥ ተመሳሳይ የሆኑ ነገሮችን እነግራችኋለሁ። ዶሮ አርቢዎች ከነገሩኝ ወይም ደግሞ በሽታው የተከሰተባቸው ዶሮ አርቢዎች የነገሩኝም በተለይም ደግሞ በከፍተኛ ደረጃ ተመሳሳይ የሆኑ ከሁሉም ዶሮ አርቢዎች ተመሳሳይ የሆኑ ነገሮች እነግራችኋለሁኝ። ጥንቃቄዎችን ወይም ደግሞ ማድረግ ያለባችሁን ነገር ልንገራችሁ። የመጀመሪያው በተለይም ደግሞ የእንቁላል ጣይ ዶሮች ካላችሁ የመጀመሪያው ማድረግ ያለባችሁ ነገር ምንድን ነው? ትሪ እንዳትዋዋሱ ወይም ደግሞ ትሪ እንዳትቀባበሉ። ያ ለምንድን ነው ለስጋት የሚያጋልጣችሁ ወይም ደግሞ የበሽታ ስርጭትን የሚጨምረው? በተለይም ደግሞ ትሪ ሁሉም ቦታ ነው የሚሄደው ወይም ደግሞ ትሪ የማይደርስበት ቦታ የለም፣ ሁሉም ፋርም ላይ ይሄዳል። እንቁላል የሚገዛችሁ ሰዎች ወይም የሚገዛችሁ ሰው ወይም ደግሞ የሚረከባችሁ ሰው ያንን ትሪ ብዙ ቦታ ስለሚወስደው እናንተ ግቢ ማስገባት የለባችሁም፣ በእጃችሁ መንካት የለባችሁም። የተለየ መንገድ መፍጠር መቻል አለባችሁ። ምናልባትም ስራውን ሊያከብደው ይችላል፣ ይህንን ስላችሁ ስራውን ሊያከብደው ይችላል። ቢሆንም ግን እችን ጊዜ መታገስ መልካም ነው። ስለዚህ ትሪ መዋዋስ የለባችሁም። ሌላው መኖ በምትገዙበት ሰዓት ላይ የምታስጭኑበትን
መኪና ሊሆን ይችላል፣ ባጃጅ ሊሆን ይችላል፣ ጋሪ ሊሆን ይችላል። ጥንቃቄ ማድረግ ይኖርባችኋል። መኖ በምትገዙበት ሰዓት ላይ እዛ የመኖ ድርጅት ወይም ደግሞ መኖ ማከፋፈያ ኤጀንት ሊሆን ይችላል፣ ፋብሪካው ሊሆን ይችላል። ብዙ ዶሮ አርቢዎች እንደናንተ ይመጣሉ። እነዛ ምናልባት ኬዙ ያለባቸው ሰዎች ሊኖሩ ይችላሉ። ምናልባት እንደዚያ ነገሮች ንክኪ ይፈጠራል በአጠቃላይ ማለት ነው። ስለዚህ ንክኪውን ለመቀነስ የምታስጭኑበትን ጋሪ፣ ባጃጅ፣ መኪናችሁ ሊሆን ይችላል ጥንቃቄ ማድረግ አለባችሁ። ጥንቃቄ የምታደርጉት በሌላ አይደለም፣ ሳኒታይዝ ማድረግ ያ ማለት ኬሚካሎችን መርጨት ሊሆን ይችላል። ጠንካራ የሚባሉ ኬሚካሎች አሉ፣ እነሱንም ጠቅስላችኋለሁኝ። በተለይም ደግሞ እንደ ኮስቲክ ሶዳ የመሳሰሉትን፣ ፖታሽየም ፕሬማንጋኔት የመሳሰሉትን፣ እነ ቫይሮሲድ የመሳሰሉትን ብታጡ ጸረ ጀርም አታጡም፣ ባዮሴፍ አታጡም። ስለዚህ በዛ ሳኒታይዝ ብታደረጉ መልካም ነው። ከቻላችሁ ደግሞ ጠንከር ያሉ ከዚህም በላይ ጠንከር ያሉ ኬሚካሎችን ካገኛችሁ ደግሞ ያንን መጠቀም አስፈላጊ ይሆናል ማለት ነው። ሌላ ደግሞ ለምሳሌ አሁን ለባዮሴኩሪቲ አተገባበር እነዚህ ለምሳሌ በረኪና የምትጠቀሙ ሰዎች ካላችሁ በረኪና የምትጠቀሙ በጣም ደካማ ነው። በረኪና ማለት በጣም ደካማ ኬሚካል ነው። ስለዚህ ማድረግ ያለባችሁ ነገር ጠንከር ያሉ ነገሮችን ገንዘብ ያስወጣል ይታወቃል። ነገር ግን ለዚህ ጊዜ ዶሮቻችሁ እንዲተርፉላችሁ ወይም ደግሞ ዶሮቻችሁ በበሽታው እንዳይጠቁ ማድረግ ያለባችሁ ነገር ጠንከር ያሉ ኬሚካሎችን ብትጠቀሙ መልካም ነው። እነዚህ ደካማ የሚባሉ ያ ማለት ብዙዎቻችሁ ስለምትጠቀሙት ነው፣ ይህን ኬሚካል ማለት ነው። ይሄ የበረኪና የምትጠቀሙ ሰዎች፣ ለመርገጫ በረኪና የምትጠቀሙ ሰዎች፣ ለእቃ ለማጠቢያ በረኪና የምትጠቀሙ ሰዎች ያንን ከዚህ ብትቆጠቡ መልካም ነው። የተወሰነ ገንዘብ ጨምራችሁ እዛው በረኪና ላይ ኦልሞስት ተመሳሳይ ነው ማለት ይቻላል። ያንን ባዮሴፍ ብትገዙ ለምሳሌ ጸረ ጀርም ብትገዙ ረጅም ጊዜ የሚጠቅማችኋል። የምትበጠብጡበትም ደግሞ በጣም በብዙ ለምሳሌ አንድ ሊትሩን በሀያ ሊትር ትበጠብጡታላችሁ። ስለዚህ ሀያ ሊትር ማለት ግቢያችሁን ረጭታችሁ፣ መኪና ካላችሁ መኪናችሁን ረጭታችሁ፣ ሰው እንዳይገባ መርጫ ገንዳ አዘጋጅታችሁ ለስፕሬ ወይም ደግሞ ለመርጫ ውስጥ ከታችሁ በጣም ብዙ ይጠቅማችኋል። ስለዚህ ያንን ብታደርጉ መልካም ይሆናል። ሌላው ጥንቃቄ ማድረግ ያለባችሁ በከባድ ንፋስ ጊዜ ከባድ ንፋስ በሚከሰትበት ሰዓት ያ ማለት ከባድ ንፋስ ራሱን የቻለ በሽታ ተሸካሚ እንደሆነ ታውቃላችሁ። ያ ማለት ከባድ ንፋስ በሚከሰትበት አካባቢ ላይ ከቦታ ቦታ ለምሳሌ ከሼድ ሼድ በሽታዎች ስለሚተላለፉ ወይም ደግሞ ከሩቅ አካባቢ እንኳን ቢኖር ይዞ ስለሚመጣ በሽታ ተሸክሞ ስለሚመጣ ይህንን ጥንቃቄ ማድረግ አለባችሁ። ከባድ ንፋስ በሚከሰትበት አካባቢ ሸራዎቹ ወደታች እንዲዘጉ በተለይ አሁን ክረምት ስለሆነ ንፋስ ይበዛል። ከባባድ ንፋሶች ይመጣ በተለይ ዝናብ በሚመጣበት አካባቢ ላይ ከባድ ንፋሶች አሉ። ስለዚህ ያንን ጥንቃቄ ማድረግ አለባችሁ። ለሰራተኞቻችሁ አዌር ማድረግ መቻል አለባችሁ፣ ወይም ደግሞ ማሳወቅ መቻል አለባችሁ ማለት ነው። ስለዚህ በሽታው እየቀነሰ ነው ያለው። አዳዲስ ኬዞች የሉም እስካሁን ድረስ አዳዲስ የተፈጠሩ ኬዞች የሉም። ስለዚህ እነዚህን ኬዞች እነዚህ አሁን አዳዲስ እየተፈጠሩ ስላልሆነ የመጥፋት አቅሙ በጣም ከፍተኛ ይሆናል ማለት ነው። ስለዚህ አዳዲስ ነገሮች ቢፈጠሩ ኖሮ የመስፋፋት እድሉ በጣም አዳዲስ ቤቶች ላይ አዳዲስ የበሽታ ምልክቶች ቢታዩ ወይም ደግሞ በሽታዎች ቢስፋፉ ኖሮ ለመቆጣጠርም በጣም አስቸጋሪ ነው። ሁሉም ጋር ተደራሽ የመሆን አቅሙ በዛው ልክ ይጨምራል። ነገር ግን አሁን ያው መንግስትም እያደረጋቸው ያላቸው ነገሮች አሉ። በተለይ የለማ እንቁላልንና የጫጩትን የማገድ ስራው በጣም ተጠናክሮ እየቀጠለ ነው ያለው። በየቦታውም ደግሞ በተለይ እነዚህ ቫን የሆኑ መኪናዎች ዳማስ ያላችሁ፣ ዶልፊን ያላችሁ ሰዎች በጣም ቼክ እየተደረገ ነው። ቫን የሆኑ መኪኖች በጣም ቼክ እየተደረጉ ነው ያሉት፣ በተለይ በየፍተሻው ወይ በመግቢያና በመውጫ አካባቢዎች ማለት ነው። ይሄ በጣም ከቦታ ቦታ እንዳይዛመት በጣም ከፍተኛ ጥቅም ይሰጣል። ስለዚህ ከዚህ አንጻር እናንተ ማድረግ ያለባችሁ ነገር ንክኪን መቀነስ፣ ሰራተኞችን ለምሳሌ ሰራተኞች ከአንድ ሼድ ወደ ሌላ ሼድ እንዳይሄዱ፣ እቃ እንዳይዋዋሱ ማድረግ አስፈላጊ ነው። ከባድ ንፋሶችን መቆጣጠር አስፈላጊ ነው። በተጨማሪ ደግሞ ዶሮቻችሁ ላይ የምታያቸውን ምልክቶች ለምሳሌ የእግራቸው ፐርፕል የሚሆን ከሆነ ወይም ደግሞ ቀለማቸው እዚህ ኩክንያቸው አካባቢ ላይ ወይም ደግሞ ኮምቧቸው አካባቢ ላይ የተለየ ቀለም የሚያመጣ ከሆነ እነዚህ ዋትልስ የምንላቸው ደግሞ ከታች በኩል የሚንጠለጠሉ ስጋማ ነገሮች ላይ እነዛ ላይ የተለየ ከለር የማበጥ ምልክት የምታዩ ከሆነ በተለይም ደግሞ እንደነገርኳችሁ እዚህ ጋር በሽታውን አውቀን አይደለም፣ ነገር ግን አርቢዎች የነገሩንን ነገር ነው የምነግራችሁ፣ ወይም ደግሞ የደረሰባቸው ሰዎች ያሉንን ነገር። ለምሳሌ አሁን አይናቸው አረፋ ማምጣት ወይም ደግሞ አይናቸው ማልቀስ፣ ቀጣይነት ባለው መልኩ እንባ ማውረድ ሊሆን ይችላል፣ አይናቸው መዘጋት ወይም ደግሞ ማበጥ ሊሆን ይችላል። እነዚህ ምልክቶች ለምሳሌ የኮራይዛ ምልክት ሊሆን ይችላል ሌላ ደግሞ ከበሽታም አንጻር ለምሳሌ ይሄ በሽታ ይሄ ነገር ገብቷል፣ አሁን የምነግራችሁ ምልክት አለ ማለት ይሄ ወረርሽኙ ገብቷል ወይም ደግሞ ይሄ አሁን የተከሰተው በሽታ ገብቷል ማለት አይደለም። ነገር ግን በሌላ በሽታም ሊጠቁ ይችላሉ። ማጤን ያለባችሁ ነገር ኮራይዛ ምን አይነት ምልክት ያሳያል፣ ወይም ደግሞ እነዚህ ፎልፖክስ ለምሳሌ ፈንጣጣ የአይን ፈንጣጣ ቢይዛቸው የአይን ፈንጣጣ ምን ምልክት ያሳያል የሚለውን ከግምት ውስጥ ማስገባት ይኖርባቸዋል ማለት ነው።
ስለዚህ በሽታዎችን ለይታችሁ ማወቅ፣ ዶሮቻችሁን በደንብ ማጤን አስፈላጊ ነው የሚሆነው። በተለይም ደግሞ ሌሎች እርባታዎች ላይ አለመሄድ፣ አለመንቀሳቀስ፣ በዚህ ወቅት ላይ ባትንቀሳቀሱ ወይም ደግሞ ከቦታ ቦታ ባትዘዋወሩ መልካም ነው የሚሆነው። ለምን የምታገኟቸው ሰዎች ወይም ደግሞ የምታናግሯቸው ሰዎች ዶሮ አርቢዎች ከሆኑ በተመሳሳይ እነሱ ባያውቁትም በሽታ ተሸካሚ ናቸው። ስለዚህ ከዚህ አንጻር እንቅስቃሴያችሁን ገደብ ብታበጁለት፣ መኖ ግብአት ስገዙ ከጥሩ ቦታ ወይም ደግሞ ጥሩ ከተቀመጠ ቦታ የምትጭኑበትንም ቦታ ሳኒታይዝ ወይም ደግሞ ኬሚካሎችን መርጨት፣ ጠንከር ያሉ ኬሚካሎችን መርጨት አስፈላጊ ነው። በተለይም ደግሞ እርባታችሁ ውጪ ላይም መርገጫ አካባቢ ላይ ሰው ምልልስ የሚበዛበት የእጅ ንክኪ የሚበዛበት አካባቢ ላይ መኖዎች የሚቀመጡበት አካባቢ ላይ መርጨት አስፈላጊ ነው። ኬሚካሎችን መርጨት አስፈላጊ ነው። ስለዚህ መከላከል ያው ብዙ ሰዎች ብዙ ነገር እያወሩ ነው ያሉት፣ በጣም ብዙ ነገሮች እያወሩ እኔም ያሰብኳቸው ነገሮች አሉ። ነገር ግን አሁን ከመናገር እንቆጠባለን። ነገር ግን የበሽታው መንስኤ ምንድን ነው? ማንን በደንብ አጠቃ የሚሉ ነገሮች በጣም ብዙ ሰዎች ይደውሉልኛል። የደረሰባቸው ሰዎች 100% ደምድመው በእንደዚህ አይነት ኬዝ ነው ወይም ደግሞ በእንደዚህ አይነት መንስኤ ነው እኔ ጋር የገባው፣ ይሄ ነገር ችግር ተፈጥሮ ነበረ፣ ይሄንን ካደረጉ በኋላ ነው ይሄ ዶሮች እንደዚህ የሆነው፣ እኔ ይሄንን ከተጠቀምኩ በኋላ ነው ዶሮች እንደዚህ የሆኑት የሚሉ በጣም ብዙ ሰዎች አሉ። አንዳንድ ደግሞ ለማመን የሚከብዱም ሰዎች የሚነግሩኝ ወይም ደግሞ ደውለው የሚነግሩኝ ቴሌግራም ላይ የሚጽፉልኝ ሰዎች አሉ። ኮመንትም ላይ ምናልባት ማንበብ ከቻላችሁ ከዚህም በፊትም አስተያየት የሰጡበት ሰዎች የደረሰባቸው ሰዎች አስተያየት የሰጡበት ሰፋ ያለ እንደውም አንድ ልጅ በጣም ሰፋ ያለ ነገር አስቀምጧል እዛ ላይ። በተለይ ይሄም የጉዳቱ ተጠቂ ነው። ስለዚህ ሰፋ ያለ ነገር ያስቀመጡ ሰዎችም አሉ። ብቻ ጊዜ ይፈቷል ሁሉንም። የከሰራችሁ ሰዎች፣ ከስራ የወጣችሁ ሰዎች ህይወት ይቀጥላል፣ ስራ ይቀጥላል። ምንም ወደ ኋላ የሚያስብላችሁ ነገር የለም። ኒውካስል የሚጨርስባችኋል፣ ይሄ በሽታ አይደለም። ጉንቦሮ የሚጨርስባችኋል። በጣም ተራ የምንላቸው በሽታዎች እኮ በጣም ጉዳት ያደርሱብናል፣ እናውቀዋለን። ዶሮ አርቢ እስከሆናችሁ ድረስ ደግሞ ምናልባት ልምድ ኑሯችሁ ይችላል፣ 10-15 ዓመት ሰርታችሁ ሊሆን ይችላል። አሁን ግን በዚህ በሽታ ተጎድታችሁ ሊሆን ይችላል። ምንም ማለት አይደለም። ገንዘብ ነው ያጣችሁት፣ ገንዘብ ይመጣል ይሄዳል። ስለዚህ እንደገና ያንን ደግሞ ምናልባትም ዛሬ እንደውም ያነሳሁት ሀሳብ ምንድን ነው ሰዎቹ ወይም ደግሞ እነዚህ በተለይም ደግሞ ዝውውር የሚያደርጉ የግብርና ሚኒስቴር ተወካዮች አሉና እነሱን የጠየኳቸው ነገር ምንድን ነው፣ እናንተም ደግሞ ለምሳሌ በኮመንት ላይ ትስማማላችሁ አትስማሙም የሚለው ነገር እስከ ዛሬ ተደርጎ አይታወቅም። በነገራችን ላይ እኔ ያነሳሁት ሀሳብ ነው፣ እኔ አንድ ሰው ነኝ። ነገር ግን እናንተ ተከታዮች አላችሁ፣ የዚህ ቻናል ተከታዮች ትስማሙበት አላችሁ። ከተስማማችሁበት ጠንከር አድርገን እንድንሄድበት ማለት ነው። በተለይም ደግሞ በዚህ በሽታ የተጎዱ ሰዎች ምናልባት ሀሳቤ በጣም ከባድ ሊሆን ይችላል፣ የማይቻል ነገር ሊሆን ይችላል። ነገር ግን በዚህ እርባታ የተጎዱ ሰዎችን ቢቻል ወጪያቸውን መደጎም ቢቻል ወይም ደግሞ ገንዘብ መደጎም ቢቻል ካልተቻለ ደግሞ የብድር ሁኔታ እንኳን በቀላሉ ውስብስብ ባለሆነ መልኩ ቢዘጋጅላቸው፣ ይሄ ማለት በዶሮ አርቢዎች ማህበር ድጋፍ ሊሰጠው የሚገባ ነገር ነው። ዝም ብሎ አይደለም። ዶሮዎች ሲሞቱ ሞቱ ብቻ አይደለም፣ የሰውን ሞራል ይዞ ይሄዳሉ፣ የሰውን የስራ ፍላጎት ይገላሉ፣ ገንዘብን ይዞ ይሄዳሉ። ብዙዎች በጣም በሚያሳዝን ሁኔታ የእናት አባታቸውን ቤት አስይዘው እርባታ ይከፈቷሉ። ብድር ወስደው ወይም ደግሞ ወደፊት እለወጥበታለሁ ያሉትን ስራ ትተው ወደዚህ የዘርፍ የገቡ ሰዎች አሉ። ተጎድተዋል፣ ከስረዋል፣ ከስራ ወጥተዋል። ብቻ ብዙ ከዚህም ከፍ ያለ ነገር አለ። እዚህ ጋር መናገር ባያስፈልግም ከዚህ ጋር ደግሞ ከፍ ያለ ነገርም አለ። ስለዚህ በተለይ ደግሞ ይሄን ሴክተር ለማሳደግ ለመደገፍ አሁን ወድቋል ሳይሆን ወደ መሞትም ደረጃ ነው ያለው። ነገር ግን እንደገና ማንሳት ወይም ደግሞ አርቢው ወደ ስራ ለመክተት ከፍተኛ እጥረት ይፈጠራል። አሁን ላይ በስጋም በሉት በቄብም በሉት በእንቁላል ጣይም በሉት በእንቁላልም በሉት ከፍተኛ እጥረት ነው የሚፈጠረው። በሁለት ሳይድ ማሰብ እንችላለን። በተለይም ደግሞ ከአሁን በኋላ ይሄ በሽታ ከተረጋጋና ከጠፋ በኋላ ከተዳከመ በኋላ ወደ ቢዝነሱ የሚገቡ ሰዎች ከፍተኛ አትራፊ ይሆናሉ። በትክክል ከተሰራ፣ በሙያዊ ከተሰራ ማለት በሳይንሳዊ በሆነ መልኩ ከተሰራ። በሌላ መልኩ ስናየው ደግሞ ሰዎች ይፈራሉ። ይህንን በሽታ ሰምተው ደግሞ ወደኋላ የሚሸሹም ሰዎች አሉ። ያንን መንግስትም የራሱ ማበረታቻ እያደረገ እርባታው ከፍ እንዲል ያ ማለት እንቁላልና ስጋን ከውጭ ከማስገባት እዚህ ያሉ ሰዎች ተሰርተው ቢለወጡ መልካም ነው። ስለዚህ ይህንን ጥንቃቄ ማድረግ አስፈላጊ ነው የሚሆነው። እኔ ያነሳሁትላቸው ሀሳብ አለ። ምናልባት ፓወርፉል አይደለም ወይም ደግሞ በእኔ ብቻ የሚሆን ነገር አይደለም።
በጣም ትንሽ ሐሳብ ነች እኔ ስለተናገርኳት። ነገር ግን አርቢዎች ዘንድ ሲሄድ ወይም ደግሞ አርቢዎች እንደው መንግስት እንኳን ጠርቶ ቢያነጋግራቸው ሐሳባችሁ ምንድነው ምን ትፈልጋላችሁ ቢላቸው ደስታውን የሚችሉት አይመስለኝም። ስሜታቸው በጣም ነው መጋራው። በጣም አሁንም እኔ የደረሰብኝ ያክል እየተሰማኝ ነው። አሁን ራሱ ምን አይነት ስሜት እንደሚሰማቸው ቀድሜ ገምተዋለሁ። ራሳቸው ላይ ከባባድ ውሳኔ የወሰኑ ሰዎች አሉ። ስለዚህ ይህንን እንደ ትልቅ ሀሳብ ብናነሳው ወይም ደግሞ ቻናል ያላችሁ ሰዎች፣ ዶሮ እርባታ ላይ የምትሰሩ ሰዎች እንደዚህ አርቢውን ማነቃቃት ስራ ብንሰራ፣ የተጎዱትን ማገዝ ብንችል፣ ወደ ስራው መልሰው እንዲገቡ የተወሰነ ሳንቲም ካላቸው የተወሰኑ ሳንቲሞችን በማሰባሰብ መንግስት ድጋፍ እንዲያደርግላቸው፣ ሼዶችን እንኳን በነጻ ቢሰጣቸው ለከሰሩ ሰዎች፣ እነሱ ማለት ከፍተኛ ተጽዕኖ የሚያደርጉ ሰዎች ናቸው፣ ምሳሌዎች ናቸው። የመጥፎ እርባታ የእርባታ መጥፎነት ወይም ደግሞ የእርባታ ድሮነሺ ምናምን የሚባለዋ በፊትም ራሱ ስሙ ጠፍቷል፣ የእርባታው ስም። አሁን ደግሞ ይሄ በሰፊው በሚዲያው በምኑ በምኑ በጣም እየተዘዋወረ ነው ያለውና ስሙ ጠፍቷል። ሰዎች እንቁላል አንበላም እስከሚሉበት ደረጃ ነው አሁን ያለው። ስለዚህ በተወሰነ መልኩ አርቢዎች ከጎናችሁ ያለውን ሰው ብታበረታቱ። እያወራው ያለሁት ስለገባባችሁ ሰዎች ነው፣ ስላልገባባችሁ አይደለም። ወይም ደግሞ በበሽታው ተጠቂ ስለሆናችሁ ሰዎች መንግስት የተለየ ድጋፍ፣ በተለይም ደግሞ እኛ ያለንበት አካባቢ ላይ ዶሮ እርባታ በከፍተኛ ደረጃ የሚሰራበት ቦታ ላይ ነው። ይህንን በተለይም ደግሞ ከብዙ ቦታዎች መጥተው እዚህ አካባቢ ላይ ስራዬን ይጀምራሉ። እኔ እንኳን አንዱ ተራ ሰው ያቋቋምኳቸው እጅግ በጣም ብዙ ሰዎች አሉ። ዱከም ከተማ ውስጥ ደብረ ዘይት ላይ እነዛ ሰዎችን ለማበረታት ወደኋላ እንዳይመለሱ ለማድረግ ሴክተሩን ለማሳደግ ከፍተኛ ስራን ይጠይቃል። እኔም ስራ ይጠበቅብኛል፣ እናንተ ተመልካቾችም ስራ ይጠበቅባቸዋል። መቼም እናንተ የምትመለከቱ እኔ እንደዚህ እየተናገርኩኝ ሌላ ሀሳብ እንደማታስቡ ተስፋ አድርጋለሁ። መቼም ስራው አይሆነኝም ብላችሁ እንደማታስቡ ተስፋ አድርጋለሁ። ስራው ይሰራል። ነገሮችን ግን አሁን መረጋጋት ያስፈልጋል። በተለይ እቺን አንድ 10 ቀን ወይ ሳምንት አካባቢ ላይ ነገሮች በደንብ ይፋ እስኪወጡ ድረስ ወይም ደግሞ በደንብ እርባታው ተረጋግቷል አልተረጋጋም የሚለው ነገር፣ የእርባታው ሁኔታ ጠቅላላ አትሞስፌሩ ምን ይመስላል የሚለውን ለማወቅ እቺን ጊዜ እንታገስና እኛም ደግሞ የምንሰማቸውን መረጃዎች በደንብ ነው ምለቅላችሁ ወይም ደግሞ በየጊዜው ቶሎ እለቅላችኋለሁ። ለቁጥር በሚዳግት ሁኔታ ምናልባት ቴሌግራም በእኔ ቁጥር ስለሚልኩልኝ ስክሪንሻት አድርጌ ባሳያችሁ፣ ለቁጥር በሚያስቸግር ሁኔታ የደረሰባቸውም አሉ፣ ፍራቻ ላይ የሚያሉ አሉ፣ ለመግባትም የሚወስኑ አሉ፣ ለመዘግየትም የሚወስኑ አሉ። እነዚህ ሁሉም የተለያየ ጥያቄ ነው የሚጠይቁት። በዚህ አጋጣሚ እንደውም ስልክ ሄዳ አላነሳም። ያው እንደዚህ አንዳንድ ስራዎች ላይ ሲሆን እንደዚህ ነገሮች ላይ ሲሆን ስልክ አላነሳም፣ በጣም ይቅርታ ጠይቃለሁኝ። ነገር ግን ቴክስት ብታደረጉልኝ፣ ቴሌግራም ላይ ቴክስት ብታደረጉልኝ ማታ ስገባ እኔ ከስራ መልስ ጽፍላችኋለሁኝ። ነገር ግን ደውላችሁ አንዳንድ በጣም ተራ የሚባሉ ጥያቄዎች የምትጠይቁ ሰዎች አላችሁ። ተራ የሚባል ጥያቄ ምን አይነት ነው? ዶሮ በስንት ወር ይወልዳል? በጣም አመጋገባቸው፣ ስለ ክትባት፣ በጣም ተራ የሚባሉ ጥያቄዎች ናቸው። በጣም ይቅርታ አድርጉልኝና ተራ የሚባሉ ጥያቄ እንደዚህ አይነት ጥያቄዎች አጠይቁ። ይሄ መሰረታዊ የሚባል ነገር ነው። ወይም ደግሞ ዶሮን ስታስቡ ክትባትን፣ መኖንና ዝርያን ማሰብ መቻል አለባችሁ። ከዚህ ዘለል ብለን ስናስብ ቤትን ማሰብ መቻል አለባችሁ። ስለዚህ እነዚህ ተራ የሚባሉ ጥያቄዎችን ባትጠይቁ፣ ጊዜ ባናባክል፣ ለሌሎች ደግሞ ቦታ ብትለቁላቸው መስመሩ ይያዛል። አንድ ስልክ ነው ያለን፣ ለግሌ የምጠቀምበት ነው። ያንን መለያየት ነበረብኝ፣ የኔ ጥፋት ነው። ነገር ግን አሁን ላይ እሱ ነው የምጠቀመው። ስለዚህ ያንን ትንሽ ወደ ዋናው ጉዳይ ብትገቡ በዚህ ተባበሩ። ስለዚህ ይህንን ለማለት ነው የመጣሁት። በተለይም ደግሞ እንዳልኳችሁ ነው በሽታው ተረጋግቷል። አሁን ላይ በሽታው ተረጋግቷል። አዳዲስ ኬዞች የሉም። አዳዲስ በበሽታ ተያያዝን የሚሉ እርባታዎች የሉም። ዱከም አካባቢ ላይ ነፃ ነው፣ ሙሉ በሙሉ ነፃ ነው። ኢንፎርሜሽኖችን በየጊዜው እንሰበስባለን። እኔም ከጓደኞቼ አብሬያቸው ከምሰራ ሰዎች የተወሰኑ ኢንፎርሜሽኖችን ወስዳለሁ። በተጨማሪ ደግሞ የግብርና ሚኒስቴርም አንዳንድ ናሙናዎችን የመውሰድ ሂደት እያደረገ ነው። ያ የሚበረታታ ነገር ነው። ምናልባት ይህንን ቪዲዮ እየተመለከታችሁም ካላችሁ፣ በተለይ የግብርና ሚኒስቴር የፌዴራል የግብርና ሚኒስቴር የምትሰሩ ካላችሁ፣ ሰራተኞች ካላችሁ፣ እባካችሁን ፍጠኑ፣ እባካችሁን ሪዛልቱን አፍጥኑት። ያው ብዙዎች እንደተጎዱ ይታወቃል። ነገር ግን የእናንተ ድጋፍ ደግሞ በጣም ያስፈልጋል። ቀጣይ ሰዎች ወደ ስራው እንዲገቡ የምታደርጉት ራሳችሁ ናችሁ። ራሳችሁ በምታመቻቹት መንገድ ከባድ ነው። የዶሮ እርባታ መንገድ ከባድ ነው።
ኢትዮጵያ ውስጥ ብቻ አይደለም ዓለም አቀፍ በሆነ ደረጃ ከባድ ነው። ስራው ከባድ ነው። በጣም ሪስክ አለው ታውቃላችሁ። ይሄ ለእናንተ አዲስ አይደለም። ስለዚህ የምትመለከቱ የግብርና ሚኒስቴር በየከተማው ያላችሁ ደግሞ በየከተማው ዶሮ ስታዩ እባካችሁን ከቦታችሁ እንዳይወጣ ከከተማችሁ እንዳይወጣ አድርጉ። በጣም የሚመሰገን ስራ እየሰራችሁ ነው። ይሄንን የምናገረው እርግጠኛ ነኝ ስለምታዩት ነው። ያዩ ሰዎች የደወሉልኝ ሰዎች ስላሉ ነው። እንደምታዩት 100% እርግጠኛ ነኝ። በተለይ ትልልቅ የኃላፊነት ቦታ ያላችሁ ሰዎች ከቦታ ቦታ እንዳይዛመድ እግዱ በጣም ተጠናክሮ ቢቀጥል እውነት ነው። ይገባኛል። ምን እናርጋቸው? እናርዳቸዋለን። እንደዚህ ኪሳራን ለማዳን ወይም ደግሞ ኪሳራን ላለመጨመር የሚደረግ ነገር አለ። እኔም እሱን እጋራለሁ። ነገር ግን በሌላ ሳይድ ደግሞ ስናስበው ይሄ በሽታ ሰርኩሌት እያደረገ በቃ ማለቂያም የለውም። ከቦታ ቦታ አንድ ቦታ ሲቆም አንድ ቦታ ይገባል፣ ተመልሶ እዚሁ ይገባል፣ ተመልሶ ከዚሁ ይወጣል። እንደዚህ አይነት ነገር በቃ እርባታው ከነጭራሹ እንዲያከትምለት ወይም ደግሞ ስራው እንዳይሰራ የሚያደርግ ደረጃ ሊደርስ ይችላል። እና በየአካባቢያችሁ የመቆጣጠሩ ስራ ብትሰሩ፣ አካባቢያችሁ ላይ ገባ ከተባለ ደግሞ እናንተ ጥንቃቄ ብታደርጉ፣ በመኖ ሁኔታ ሊሆን ይችላል። በተለይ አርቢዎች የሚበዙበት አካባቢ ላይ ባትሄዱ መልካም ነው። አዳዲስ ፋርማሲዎች ላይ ወይም ደግሞ በጣም የተለመዱ ብዙ ዶሮ አርቢዎች የሚገኙበት ቦታ አለመገኘት። ለምሳሌ ዶሮ አርቢዎች ስብሰባ ይደረግ ከተባለ በምን አይነት ሁኔታ የምትሄዱት አስቡበት እስኪ። በተጨማሪ ደግሞ መኖ የምትገዙበት ቦታ ላይ፣ መድኃኒት የምትገዙበት አካባቢ ላይ፣ እንደዚህ በጣም ምልልስ የሚደረግባቸው አካባቢ ላይ አስቡበት እስኪ። ቆም ብላችሁ አስቡበት። ይሄድ መሄድ አለብኝ? ሌላ አማራጭ ምንድን ነው? የት ላገኝ እችላለሁ? አርቢዎች የማይበዙበት ከገዛውስ ምን አይነት ጥንቃቄ ከኔ ይጠበቃል የሚለውን በደንብ አስቡበት። እጅግ በጣም የሚጎዳ አይነት በሽታ ነው። ይህን ጥንቃቄ አድርጉ። እውነት ነው፣ እየካድኩ አይደለም። የተጎዳችሁ አላችሁ። ለእናንተ የሚሆን ወሬ አይደለም፣ ለእናንተ የሚበጃችሁ ተግባር ነው። ቅድም ያነሳሁት ሀሳብ ጥሩ ሀሳብ ነው። እኔ ያሰብኩት እኔ ያመጣሁት ሀሳብ ነው። እናንተ ምናልባት ትስማሙበታላችሁ አትስማሙም የሚለው ምናልባት ትልቅ ገንዘብ ላይሆን ይችላል የሚረዱት። ምናልባት አግኝታችሁ እንኳን ብታጽናኗቸው፣ እንደውም አንድ ሰው ደውሎ ምንድን ያለኝ ብታጽናኗቸው፣ ቪዲዮ ብትሰራባቸው፣ ምልክቶችን ምን ቅድመ ሁኔታዎችን አድርጎ ነበረ፣ ምን ተሳስቶ ነበረ የሚለውን ቪዲዮ ብሰራባቸው። ለዛ የሚሆን እኔ አቅሙ እስካሁን አላገኘው። እውነት ለመናገር ለምንድን ነው እንደዚህ የምላችሁ? እኔ እንጃ። በጣም ተጎድተዋል። እኔ አሁን ተጫዋች መሆን ያስፈልጋል። ሁሌም እንደምለው ተመልካች መሆን ተጫዋች መሆን አስፈላጊ ነው። ያለ የሌለ ገንዘቡን ኢንቨስት ያደረገ ሰው በተለይ ደግሞ በጣም የሚጎዳው ምርት ላይ ያሉ ዶሮች፣ ፒክ ሲዝናቸው ላይ ያሉ ዶሮች እንደው ምርታቸውን እንኳን የጨረሱ ቢሞቱ ምንም ማለት አይደለም፣ ተጠቅመውባቸዋል። ያንን ለስጋ ማቅረብ ይችላል። ቢሞቱም ራሱ ምንም ችግር የለውም እያልኳቸው ያለሁት የጉዳት መጠኑ በጣም አነስተኛ ነው። ነገር ግን እንደው ሊጥሉ የደረሱ ዶሮች፣ የአራት ወር ዶሮች ሲሞቱ፣ የአምስት ወር ዶሮች፣ የሰባት ወር ዶሮች፣ የስድስት ወር ዶሮች ሲሞቱ ምን ይባላል? በጣም ይሄ የጉዳት መጠኑ በጣም ከፍ ያለ ነው። እነዚህን ሰዎች ነው መርዳት ያለብን ብዬ አስባለሁ። አቅም ያላችሁ ሰዎች አላችሁ፣ 101% እርግጠኛ ነኝ። አቅም ያላችሁ ሰዎች አላችሁ፣ ከነዚህ ትንንሽ ፋርሞች የበለጠ አቅም ያላችሁ ሰዎች አላችሁ። በምን መልኩ ልትረዷቸው ትችላላችሁ? በማቴሪያል ሊሆን ይችላል፣ በአንዳንድ ነገሮች ሊሆን ይችላሉ። በእርግጥ እርዳታን የማይፈልጉም ሰዎች አሉ። እርባታው ላይ ግን ደግሞ ጀማሪ የሆኑ ደግሞ አሉ። ጀማሪ ሆነው ከስራው የወጡም አሉ። እነዚህን እርዳታ ለሚሹ የሆነ የማነሳሻ ወይም ደግሞ ማነቃቂያ ነገሮችን እኛም በእኛ በኩል ሰፊ ስራ ይጠበቃል። ያንን ነገር እናደርጋለን። በእናንተም በኩል ደግሞ አስቡበት እስኪ። ጫና ማድረግም የምንችል ከሆነ ሴክተሩን ለማሳደግ ሴክተሩ መንግስት የኔ ሴክተር ነው ወይም ደግሞ የኔ የስራ ዘርፍ ነው ላበረታታውና ለሀገሪቷ ጠቃሚ ነው ብሎ እንዲያስብ ማድረግ አስፈላጊ ነው። ትልቅ አቅም አለው ይሄ ቻናል፣ እርግጠኛ ነኝ በዚህ ያንን ማድረግ አርቢዎችን አዳዲስ የምትገቡ ሰዎች ደግሞ ዝግጅታችሁን አድርጉ። ዝግጅታችሁን በምንድን ነው የምታደርጉት? ገንዘብ ኢንቨስት በማድረግ አይደለም። ሀሳባችሁን ወይም ደግሞ ስለ ዶሮ እርባታ ያላችሁን አመለካከት ማሳደግ አስፈላጊ ነው። ስለ ዶሮ እርባታ ያላችሁን ግንዛቤ ማሳደግ አስፈላጊ ነው። ከፍ ወደ አለም በኩል መውሰድ አስፈላጊ ነው። ሌላው የተለያዩ ሰዎችን እርባታ ላይ ያሉ ሰዎችን ማናገር አስፈላጊ አሁን ስላለው ሁኔታ ከበሽታው ውጪ እርባታው እንዴት እየሄደ ነው? ጤነኛ ዶሮዎቹስ እንዴት ነው? ምርታቸው እንዴት ነው? ዝርያቸው እንዴት ነው? ጤንነታቸው እንዴት ነው? የሚሉትን ነገሮች በመኖ ረገድ ቤት በማዘጋጀት ሊሆን ይችላል። እነዚህን ጥንቃቄ ብታደርጉ ዝግጅት ብታደርጉ መልካም ነው። ዝግጅት ይህንን ካደረጋችሁ ሰፊውን ስራ ትጨርሳላችሁ። ነገሮች ተስተካክለዋል በሚባልበት ሰዓት ላይ እኛ ራሱ ያንን እንናገራለን።
የዶሮ እርባታ ለጀማሪዎች የተዘጋጀ ሆነ ጀማሪዎች ነው። ስለዚህ ጀማሪዎች ሆናችሁ ደግሞ በተስተካከለ ሁኔታ እንድትገቡ ያንን መንገዱን እናመቻቻለን። የምናገኛቸውን ኢንፎርሜሽኖች ከእናንተ ይልቅ በጣም ሰፊ መረጃ አገኛለሁኝ። በጣም ሰፊ የተለያየ ጥሩ መጥፎም በጣም ብዙ መረጃዎች አገኛለሁ። ስለዚህ ያንን መረጃ ደግሞ ወደ እናንተ እየመረጥኩ ወደ እናንተ ስላችሁ ይህንን አሁን የተናገርኳቸው መረጃዎች ከዚህም የሚልቁ ነገሮች አሉ። በፍርሃት የተነገሩኝ ነገሮች አሉ። ደግሞ የማይሆኑ የሚመስሉ ነገሮችም አሉ። ብዙ ነገሮች ናቸው። ስለዚህ የተመረጡትን ብቻ ነው የነገርኳችሁ ለእናንተ ይበጃሉ የሚሉትን ብቻ። እነዛኞቹ ግን የተውኳቸው ምናልባት የማይሆኑ መረጃዎች ናቸው። በተጨማሪም ደግሞ ማጣራትም ይፈልጋሉ እነዚህ ነገሮች። እኔም ደግሞ በውስጥ የያዝኳቸው ነገሮች አሉ፣ ያላጣራኋቸው ነገር ግን እንደዚህ በይፋ መውጣት የሌለባቸው ነገሮች፣ የማጣራቸው ነገሮች አሉ በግሌ። እነዚህ ነገሮች አጣርቼ ወደ እናንተ አደርሳለሁ። ሁሌም ለእናንተ ጠቃሚ የሚባሉ መረጃዎች ወደ እናንተ አደርሳለሁ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ። ስልጠና ፈላጊዎች ሰኞ የሚጀምር ስልጠና አለ። በስልክ ደውላችሁ መመዝገብ ትችላላችሁ። ስልካችንም የማይነሳ ከሆነ የማይሰራላችሁ ከሆነ ቴክስት እያደረጋችሁ ወይም ደግሞ ቴሌግራም በእኔ ቁጥር ላይ ገብታችሁ በ0954621324 እየደወላችሁም ቢሆን ቴክስት እያደረጋችሁም ቴሌግራም ላይም በዚሁ ገብታችሁ መጠየቅ ትችላላችሁ ያላችሁን ሀሳብ። ስለዚህ እነዚህን ጥያቄዎች፣ ሌላ ደግሞ እርባታው ላይ ጉዳት የደረሰባችሁ ሰዎች ሀሳቤን አካፍላለሁ። ዶሮ እርባታው ሴክተሩ እንዳይጎዳ አድርጋለሁ ወይም ደግሞ ከዚህም በላይ ጉዳት እንዳይደርስ አድርጋለሁ፣ ሀሳቤን ለዶሮ እርቢዎች ሼር አድርጋለሁ የምትሉ ሰዎች ካላችሁ በቴሌግራም ላይ ቮይስ ማድረግ ትችላላችሁ፣ መጻፍ ትችላላችሁ፣ መደወል ትችላላችሁ። ስልካችን እንደነገርኳችሁ በተደጋጋሚ መሞከር ይኖርባችኋል። ቴክስት እናደርጋለን ስራ ላይ ስለሆነ ወይም ደግሞ ስልጠና ላይ ስለሆነ ወይም ደግሞ ቆይተው ይደውሉ የሚሉ ሶስት አይነት ቴክስቶች አዘጋጅተናል። እነሱን ቴክስቶች እየላክን ያለ ነው። ያንን ተረድታችሁ አንብባችሁ መደወል ትችላላችሁ ማለት ነው። እነዚህን ሀሳቦች ይዤላችሁ መጥቻለሁ። ስለተከታተላችሁ እኔም ብላችሁ ስላዳመጣችሁ፣ በተጨማሪም ዶሮ እርባታን ስለምትወዱ ስለምታከብሩ ስለሆን ስለምትወዱ እጅግ በጣም አመሰግናለሁ። ዶሮ እርባታ ሁሌም ያዋጣል። ሁሌም በትክክል መስራት እንችላለን። ዛሬ በሽታ ስለተከሰተ አይደለም፣ ዛሬ ቻሌንጆች ስለተፈጠሩ አይደለም። ነገም ከነገ ወዲያም እንቀጥልበታለን። ከእኔ ጋር መጓዝ የምትፈልጉ ወይም ደግሞ ይህንን የስራ ዘርፍ ጠንክሬ አልፈዋለሁ የምትሉ ሰዎች ካላችሁ መውደቅ ያለ ነው፣ ገንዘብ ማጣት ያለ ነው። እኔም አጥቼ አይቼዋለሁ። ዛሬ እንደዚህ በፍሪደም የምናገረው ምንም ስላልደረሰብኝ አይደለም፣ እስከ ጥግ አይቼዋለሁ። ስለዚህ ዛሬም ነገም ያዋጣል። ከዛም በኋላ ደግሞ ባሉ ነገሮች አቅማችን እያሳደግን ልምዱን እየቀሰምን አብረን የምናድግ ነው የሚሆነው። የዚህ ቻናል ቤተሰቦች እስካሁን ስላዳመጣችሁ እጅጉን አመሰግናለሁ። ቴሌግራም ላይ፣ ቲክቶክ ላይ፣ ፌስቡክ ላይ አለን። ጆይን ፎሎ እያደረጋችሁ ቤተሰብ መሆን እንችላለን። ተጨማሪ ሀሳቦች ካሉኝ አዳዲስ መረጃዎችን ያው ከስራ አንጻር እንደዚህ በተለይ ከጥንቃቄው አንጻር በጣም በሰፊ ሁኔታ እየሰራው ስለሆነ እኔ ጥንቃቄ ሳደርግ እንዴት ነው ጥንቃቄ የማደርገው ከራሴ ተሞክሮ ከራሴ ነው የምጀምረው። በተለይም ደግሞ እርባታው ላይ በተለይም ደግሞ ጥንቃቄ ሲደረግ ከመግባታችሁ አስቀድሞ ወይም ደግሞ ውጪ ላይ ምን ይደረጋል፣ ገብታችሁ ምን ይደረጋል፣ እርባታ ውስጥ ከመግባታችሁ ብዙ ስቴፖችን እከተላለሁ በነገራችን ላይ። ስለዚህ እነዚህ ነገሮች በደንብ በሰፊው ነግራችኋለሁኝ፣ በቪዲዮም ቀርጬ አስተላልፍላችኋለሁኝ። ዶሮ እርባታ የከሰራችሁ ሰዎች አይዟችሁን፣ በርቱ። ምንም ማለት አይደለም። የፈለጋችሁትን ሀሳብ ልደረዱ ትችላላችሁ፣ ልታመካኙ ትችላላችሁ፣ ሰበብ ልደረዱ ትችላላችሁ። ምንም ማለት አይደለም። 10,000 ዶሮ ቢያልቅባችሁ 6,000 ዶሮ ቢያልቅባችሁ፣ በጣም እንደዚህ በኮንፊደንስ የምናገረው አንተ ምን ታውቃለህ ምን አለብህ ልትሉ ትችላላችሁ። ጠንቅቄ አውቀዋለሁ፣ ስሜታችሁን እጋራዋለሁ። በደንብ ደግሞ የምቀርባቸው ሰዎች ስሜታቸውን አጋርተውኛል። ያ ውስጥ ያለ ከዚህ በፊትም የተፈጠረ ነገር ስላለ፣ ስለዚህ አይዟችሁ። የተፈጠረባችሁ ሰዎች ምናልባት በንዴትም ዶሮ የደረሰበት አልደረሰም ልትሉ ትችላላችሁ። በቃ ዘርፉ ያለፈበት አላልፍም መስማት አልፈልግም የምትሉን ሰዎች ሊኖር ይችላል። ይሄ የተወሰነ ጊዜ የተፈጠረ አጋጣሚ ነው። ይሄ መነሻ ካፒታል ካላችሁ እንደገና ጀምራችሁ አሁን አይደለም አሁን እንደማትጀምሩ እኔም እርግጠኛ ነኝ። ስለዚህ አሁን ሳይሆን ነገሮች በተስተካከሉበት ሁኔታ በተሻለ ስታንዳርድ፣ እንደውም በፊት ካለው ከፍ ብላችሁ ነው መጀመር ያለባችሁ።